ሰላም ሰላም፣ ውድ የምወዳችሁ የማከብራችሁ የኔ ቻናል ተከታታዮች በሙሉ እንደምናችሁ፣ ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። አዲስ የሆናችሁ መሲ ገመችው እባላለሁ። የነበራችሁ ቤተሰቦች ደግሞ እንኳን በሰላም ቆያችሁ እያልኩኝ ዛሬ ይዤላችሁ የመጣሁት ምንድነው ከወትሮ ለየት ያለ ነገር ነው። እሱ ምንድነው? ይሄ ጥያቄ ብዙውን ጊዜ በኮሜንት ላይ ብዙዎቻችሁ ትጠይቁኛላችሁ ማለት ነው። ዱባይ፣ ሻርጃ፣ አጅማን፣ ፉጄራ ያለን ክርኬት ነው መግዛት የምንችለው? አላይን ያለን ክርኬት ነው መግዛት የምንችለው? ኬን ነው ማግኘት የምንችለው? እንዲሁም ደግሞ አቡዳቢ ያለን ኬን ነው መግዛት የምንችለው እያላችሁ ትጠይቁኛላችሁ ማለት ነው። ስለዚህ ዛሬ ይዤላችሁ የመጣሁት የእሱን መልስ ነው ለእናንተ የእሱን መልስ ነው ማለት ነው። እንግዲህ ዱባይ፣ ሻርጃ፣ አጅማን፣ ፉጄራ፣ ራሰ ኬማ፣ አላኤን፣ አቡዳቢ ያላችሁ በዚህ ባስቀመጥኩላችሁ መጀመሪያ ላይ ባስቀመጥኩላችሁ ስልክ ቁጥር በመደወል የምትፈልጉትን ክር ማዘዝ ትችላላችሁ ማለት ነው። ቤታችሁ ድረስ ይላክላችኋል ማለት ነው። እንዲሁም ደግሞ እጀ ስራ ማሰራት የምትፈልጉ መጨረሻ ላይ ታውታላችሁ፣ ማሰራት የምትፈልጉ ማዘዝ ትችላላችሁ ማለት ነው። ተሰርቶ እቤት ድረስ ይመጣላችኋል ማለት ነው፣ በፈለጋችሁትና በመረጣችሁት ከለር። ስለዚህ ዛሬ ዱባይ፣ ሻርጃ፣ አጅማን፣ ፉጄራ፣ ራሰኬ፣ ማላይን፣ አቡዳቢ፣ ጁሜራ ያላችሁ ችግራችሁ እንደተቀረፈ እንዲሁም ደግሞ እንደሚቀረፍ ተስፋ አደርጋለሁ ማለት ነው። ብዙዎቻችሁ ክር በማጣት ተስፋ ቆርጣችሁ ቁጭ ያላችሁ አላችሁ፣ ብዙዎቻችሁ መስራት እየቻላችሁ ማለት ነው። ስለዚህ ከዛሬ ጀምሮ ደግሞ ደስተኛ እንደምትሆኑ እንዲሁም ደግሞ እንደምትሰሩ እንዲሁም ደግሞ መልመድ የምትፈልጉ ደግሞ ክር በማጣት መልመድ እንዳልቻላችሁ እና ያው ወይ ስደት እያላችሁ ስደትን እንደምታማርሩ አውቃለሁ ማለት ነው። ዛሬ ግን ያው የእሱ መልስ ለሱ መፍትሄው ተገኝቶላችኋል ማለት ነው። መልመድ የምትፈልጉ ግዙና ስሩ፣ ልመዱ። እየስራ ደግሞ ሌላ ነገር ከማሰብ ባለን ሰዓት ብንሰራ አይምሯችንንም እናድሳለን። ለሌላ ነገር ጊዜያችንን ከምናጠፋ እጀ ስራ ብንሰራ፣ አንድ የስኒ ሽፋን ብንሰራ ይጠቅመናል ማለት ነው። ለነገ ይጠቅመናል ማለት ነው። ግን አሉባሌ ቦታ በማይሆን ነገር ጊዜያችንን ብንጨርስ ምንም አይጠቅመንም ማለት ነው። ስለዚህ ከሀሜት ከተለያዩ ነገር ብንሰራ ያዋጣናል። ብንሰራ ውጤታማ እንሆናለን። ብንሰራ አእምሯችን ፍሪ ይሆናል። እኛም እየተደሰትን ሰውንም ማስደሰት እንችላለን ማለት ነው። ስለዚህ እኔ የምመክራችሁ ስሩ፣ ልመዱ። ያለመዳችሁ ልመዱ፣ ክር ግዙና ስሩ። በቃ ይለመዳል። ቪዲዮ በማየት ትለምዳላችሁ ማለት ነው። ስለዚህ ስሩ ባላችሁ ሰዓት ባላችሁ እረፍት ሰዓት ስሩ፣ ተለማመዱ፣ ልመዱ ነው የምለው ማለት ነው። ስለዚህ የዛሬን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። ይሄን ቪዲዮ ከወደዳችሁ ሼር ማድረግ እንዳረሱ፣ ላይክ፣ ኮሜንት፣ ሰብስክራይብ ያላደረጋችሁ ደግሞ ሰብስክራይብ አድርጉ። ለጓደኞቻችሁ አጋሩ፣ ሼር አድርጉ በወሰብ በኢሞ። ስለዚህ እናንተ ሼር ባረጋችሁ ቁጥር ያላየ ሰው ያያል ማለት ነው። የሚፈልግ ሰው ደግሞ ሊኖር ይችላል፣ ይሄንን ቪዲዮ ያላየ ይሄን ቪዲዮ የሚጠብቅ ማለት ነው። ስለዚህ ውድ ቤተሰቦቼ፣ የምወዳችሁ የማከብራችሁ፣ እንደተጠቀማችሁ ተስፋ አደርጋለሁ። የእህታችንን ዩቱብ ቻናል ከሊንኩንም ከስር አስቀምጥላችኋለሁ ማለት ነው። ሊንኩንም በመንካት ቤተሰብ መሆን ትችላላችሁ። እንዲሁም ደግሞ ስልክ ቁጥሩንም አስቀምጥላችኋለሁ። በስልክ ቁጥሩ ገብታችሁ መደወል ትችላላችሁ ማለት ነው። ይሄው እንደምታዩት የሲኒ አለ፣
የፈለጋችሁትን ማለት ነው የፈለጋችሁትን ስራ ማዘዝ ትችላላችሁ ማለት ነው። በዚህ መልኩ የተሰራው ይሄው እያያችሁ ያላችሁት ነው ማለት ነው። እንስራ። ይሄ ለቢፌ ለተለያየ ነገር የሚሆን ነው ማለት ነው። እንስራ፣ ባህላችንን እናሳድግ እናምላችሁ ማለት ነው። እንግዲህ ይጠቅማል እንጂ አይጎዳም። ሙያ ተማሩ፣ በርቱ፣ ጠንክሩ ነው የምለው። በተረፈ ስለተከታተላችሁኝ አብራችሁኝ ስለቆያችሁ ሁላችንም ከልቤ አመሰግናለሁ። በያላችሁበት ሰላማችሁ ብዙ ትርፍ ይበልኝ። በጣም ነው የምወዳችሁ። አገራችንን ኢትዮጵያን ፈጣሪ ሰላም ያድርግልን። አንድነታችንን እሱ ይመልስልን። ፍቅር፣ ሰላም፣ ረድኤት፣ በረከት ለሀገራችን ለኢትዮጵያ እንመኛለን። በተረፈ ሰላም ሁኑልኝ። ባይ ባይ ባይ። ወዳችኋለሁ።